سمعان ووال ومنفس قدوس أهدو أملاك آمين. هاي انتهو نفسي عبير هابت أركانو وإذنه هابت سلطو يجزي عبير عينوش ወደ ቅዱሳኑ ወደ ጻድቃኑ ናቸው ጆሮቹ ወደ ልመናቸው መዝሙር 33 ቁጥር 15 ክቡር መልአከ ብርሃን ብፁዕ የዚህ ታላቅ ደብር አስተዳዳሪ ክቡራን የምትሆኑ የአድባራት አስተዳዳሪዎች የአዲስ አበባ ሀገረ ስብከት ልዩ ልዩ ሰራተኞች ክቡራን የምትሆኑ በሰማይ ስርዓት እግዚአብሔርን በምስጋና የምታገለግሉ ሊቃውንተ ቤተ ክርስቲያን አባቶቻችሁን ተክታችሁ እግዚአብሔርን በምስጋና በዝማሬ የምታመሰግኑ ወጣት የሰንበት ትምህርት ቤት ልጆቻችን አይንተ እግዚአብሔር ካህናት ላይካነ ምስር ዲያቆናት እግዚአብሔርን ብላችሁ በረከቱ ይቅርታውን ቸርነቱን ሽታችሁ ከሩቅም ከቅርብም የመጣችሁ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች የእናታችን የእመቤታችን የድንግል ማርያም ወዳጆች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? ምሕረቱና ይቅርታው ቸርነቱ ረድኤቱ በረከቱ ያልተለየን ሳይገባን በቅድስናው ስፍራ የሰበሰበን የሚያስተምረን የሚባርከን የሚመክረን የሁላችን አባት የሁላችን ጌታ ልዑለ ባሕሪ እግዚአብሔር አምላካችን ስለማይነገር ስጦታው ስሙ ለዘላለም ይክበር ይመስገን። አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽህነ ኮነ በማርያም ድንግል የመመኪያችን ዘውድ የድነታችን መጀመሪያ የንጽህናችን መሰረት በእሷ ምክንያት ሆነ ተብሎ የተነገረላት አምላኬን በድንግልና ጸንሳ በድንግልና የወለደች እናታችን እመቤታችን ድንግል ማርያም ታይባን ባንደበታችን ፍቅሯን በልቡናችን ታሳድርብን። እንኳን አደረሳችሁ። እንደ እግዚአብሔር ቅዱስ ፈቃድ ጥቂት ደቂቃ የእግዚአብሔርን ቃል እንማራለን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። ለነፍሳችን መዳኛ ሕይወት የሚሆነውን ቃሉን የሚመግብ እግዚአብሔር መንፈስ ቅዱስ በሁላችሁ ልቡና ቃሉን እንዲያሳድር ቅዱስ ፈቃዶ ይሁንል። አይንቲሁ ለእግዚአብሔር ሀበ ጻድቃኑ ወእዝንሁ ሀበ ስለቶሙ። እግዚአብሔርን በምስጋና በዝማሬ በበገና በማመስገን የሚታወቀው የእግዚአብሔር ልብ የእግዚአብሔር ወዳጅ ተብሎ የሚነገርለት በቅድስናው እግዚአብሔር ያመሰገነው ሰው መዝሙረኛው ነቢይ ቅዱስ ዳዊት የእግዚአብሔር ዓይኖች
ወደ ቅዱሳኑ ናቸው የእግዚአብሔር አይኖች ወደ ጻርቃኑ ናቸው ጆሮቹ ወደ ልመናቸው ክብር ምስጋና ይግባው አው የእግዚአብሔር አይኖች ወዴት ናቸው እስነገሩላችሁ ወዴት ናቸው አው የእግዚአብሔር አይኖች ዘወትር ሁልጊዜ ጧትና ማታ ቀንና ሌሊት የሚመለከቱ ቅዱሳኖን ነው እግዚአብሔርን የሚያመሰግኑት ህይወታቸው ዘመናቸው ራሳቸው አሳልፈው ለእግዚአብሔር የሰጡት ተመለከታለች የእግዚአብሔር አይን ነብይ እግዚአብሔር ቅዱስ ዳዊት የእግዚአብሔርን ቸርነት የቀመሰ ሰው ነው የእግዚአብሔርን ደግነት ያየ ሰው በህይወቱ ብዙ መከራን ከተቀበለ በምድር ላይ ሳለ ዘመኑን በምስጋና በዝማሬ ብቻ ያሳለፈ ሰው አልነበረ ነገር ግን በዘመኑ መከራንም የተቀበለ ሰው ነው ይሁን እንጂ እግዚአብሔር ጣዕሙ ወታይምሩ ከመሄድ እግዚአብሔር ጣዕሙ እግዚአብሔር አምላክ እባካችሁ ሰዎች እግዚአብሔር ክፉ እንደሆነ አታስመስሉት ባዶ የበዛ እንደሆነ አታስመስሉት እግዚአብሔር ማዕቱ የራቀ ምረቱ የበዛ ቸርነቱ የበዛ የበረከት አምላክ የፍቅር አምላክ የድነት አምላክ ቸር ማሪ ይቅር ባይ እንደሆነ እባካችሁ ሳትርቁ ቀረብ ብላችሁ አይታችሁ ቀምሳችሁ አመስግናችሁ በቤቱ ተገኝታችሁ እዩት አለ ነቢይ እግዚአብሔር ቅዱስ ዳዊት ያን ጊዜ አይኖቹ ሁሉ ወዴት ይሆናሉ ወዴት ይሆናሉ አዎ ያን ጊዜ ጆሮቹ ሁሉ ወዴት ይሆናሉ ወደ ልመናቸው ዛሬ ወገኖቼ ብዙ ነገር እንለምናለን ስለብዙ ነገር እንጸልያለን ስለብዙ ነገር እናለቅሳለን ስለብዙ ነገር እናነባለን ነገር ግን ልመናችን ሳይሰማ እንባችን ሳይታበስ ለዘመናት ለረጅም ጊዜ በለቅሶና በዋይታ ውስጥ የምንቆይበት ምክንያቱ ምንድነው ስለምን ጸሎታችን አይሰማ ስለምን እንባችን አይታበስ በረከትና ቸርነት ስለምን ራቀ ብለን ወደ ራሳችን ስንመለስ ቅዱሳን የሉም ወይ ዛሬ የእግዚአብሔር አይኖች ወደ ቅዱሳኑ ናቸው ብሎ ነቢይ እግዚአብሔር ቅዱስ ዳዊት አይናቸውን ለሱ ስለሚሰጡ ነው አንዱ ጻድቁ ገብረ መንፈስ ቅዱስ ናቸው ቅዱሳን ስለእግዚአብሔር ራሳቸውን አሳልፈው የሰጡ ናቸው ህይወታቸውን አሳልፈው የሰጡ ናቸው አንገታቸውን አሳልፈው የሰጡ ናቸው እጃቸው እግራቸው አይናቸው ሰውነታቸው አካላቸው ገንዘባቸው አይደለም ወገኖች ካላቸው ቁሳቁስ አይደለም ቅዱሳን ስንል ጻድቃን ስንል ሰማዕታት ስንል ሐዋርያት ስንል እንዲሁ እንደኛ ዘመናቸው በዝማሬ ከበሮ በመምታ በማሸብሸብ በማጨብጨብ ያሳለፉ አይደሉ ዛሬኛ የምናጨብጭበው ዛሬኛ የምንዘምረው ዛሬኛ እልል የምንለው መከራው በእነሱ ስላለፈልን ነው እነሱ ራሳቸውን አሳልፈው ስለሰጡልን ነው አምላካቸውን ኢየሱስ ክርስቶስን አብነት አድርገው ስለነሱ የተቀበለውን መከራ ሞቱን ያሰቡ መስቀሉን ተሸክመው እሱን መስለው እሱ በተጓዘበት መንገድ እነሱም ስለተጓዙ እሱ ህይወቱን አሳልፎ ለሰጠላቸው ያንን ያሰቡ
عينيه مندينو سلسو إجيه مندينو سلسو إجريه مندينو سلسو سنجيتاي عنجتري يقرد سنجيتاي إجيه يقرد سنعملاكي إجريه يقرد سنجيتاي عينيه يدفع بايس يدن عليم يدن يبكرا عليم يدن حاكياتينيا عليم بايس إيانو قدسان عيناتشون اسكما قربر سيدرسو يكزابير عينوش نقبو وليت يولا اللو وللنسو يهونا او بسا بسا بالنسو سن تسب سبب يمنا مسكنو ما ننو زاري اني مباراهن عملاقاتشين اكزابير اننا مسكن سنون اني نتقها كبرون اني نتقل سقاون اني نبلا دمون اني نتقطع قالون اني نسمع اني باعن النت بإبرات هنا بقارا هنا دروس اكزابير عملاقاتشين اننا مسكنو مكنيات ودو يسب السمو صادقوا عباتاتشين أبونا قبل مرفس قدوس زاري بقيتا في قاكي داري تقبلوا به إنه إنه يرفتا جوم التاسبع إنه وده قدس حقر وده إثيوبيا حقر عشين للمنا لزألوت لبيجا حقر عشون تتو وقلوش عشون تتو زبلوش عشون تتو لكن بسان زمن عشو مانو تلاقى رسول الله عشو مانو لكن بسان زمن عشو مانو عبات عشو مانو إنات عشو مانا اكزي آمي هيرنو أو وقالي ودزي عمي إقالي يمي بال زمن زي سفرال ودزي آقر بيهن يالفل من يال سرجين وروين عشاشن عمو إيالو أهيد يوم قدسان صادقوا قبل منفس قدوس نوراتشون لما الشاشان اقراتشون نهيسان قلو ونزي عمدتو او كوكب نهيسان كوكب بلوه تسرق ماكريسيا ايجو بيقويوني قدوس ياريب سيزمبر اللاتشو يمي عبرا كوكب يلاتشو او يمي عبرا كوكب النسو ينسو لجوج قولا اندي تجلم ابناء اندي عينت كواكب تيهون واباتو جيامو يزعي لجوج كواكب جيتاتشين يسوس كرسوس بتكتب لا تتنقر الله تتنقر ماريا بتولد ودى تنياز حياتي يسو لجوج نقبو كواكب يتنعبرو كواكب ودى تنياز حي مانو እግዚአብሔር ኢየሱስ ክርስቶስ ወለተኛ ምስራቅ የጻይ መውጫ ማና ድንግል ማርያም እናቱ ወለተኛ ከዋክብት ማናቸው ቅዱሳን ናቸው ጻድቃን ናቸው ሰማይታት ናቸው የሚያበሩ ከዋክብት በስራቸው በትሮፋታቸው በገላቸው በቅድስናቸው በንጽህናቸው በተጓሎቸው በደማቸው ሃይማኖት بتاو لنا ياسركبون كواكب تباتو تشاكي هاگر اچون تلو ودزي هاگر سيمتو زاري ودى هاگر اچين يگربو بطن إلت الناس مال اندهو بزلو تاچو يتماس أنا بملجاتو بزلو تاچو يعمل بسماتو يتماس أنا ملجستون اندمي ورس እግዚአብሔር ቃል የገባላቸው እለት እናስባለ ገብረ መንፈስ ቅዱስ ወደ አገራችን የመጡት ስለኛ ስለ ኃጢአተኞቹ ለመማለድ ነው ለመጸለይ ነው ስንት ዘመን ነው በዝቋላ ባህር ላይ ቁልቁል ተዘቅዝቀው ስለኛ የማለዱት ስለ ሰው ልጆች ስንት ዓመት ነው የጸለዩት እስኪ ንገሩን ስንት ዓመት ነው የጸለዩት? ስንት ዓመት ነው የጸለዩት? መቶ ዓመት
ساچو متو عمت تزقزقو سيصليو انيا متو عمت ننورالن دي سي نغرو متو عمت ننورالن دي وغنوچي يغرما يقدسان النغر سناسب يدنقا تاريخاچو سينغر اونتا يمسلم تاريخ اونت نوغ سننغراچو ترت يمسلا ገብረ መንፈስ ቅዱስ 562 ዓመት ኖሩ ስንል ብዙዎች ይደንቃቸዋል ይገርማቸዋል እነዚህ ማይመስላቸው አዳም ስንት ዓመት ኖረው ስንት ዓመት ኖረው ማቱሳላ ስንት ዓመት ኖረው ከዚያ በላይ የኖሩ ቅዱሳን የሉ እስከ ዛሬስ ያሞቱ የሉ አሉ ኤልያስ ስንት ዓመት ኖረው ሄሎክ ስንት አመቱ ነው? ሞታል እንደ እነዚህ ቅዱሳን ስንት አመቱ ነው? አዎ ወደዚህ ምድር ከመጡበት ጊዜ ጀምሮ እስከ ዛሬ ድረስ ሕያዋን ናቸው። ስለ ቅዱሳን ስንናገር ስንመሰክር የሚጨንቃቸው ሰዎች አሉ። ነገር ግን እግዚአብሔር አይኖች ወዴት ናቸው? ወደ ቅዱሳኑ ስቡህ እግዚአብሔር በመክረ ቅዱሳኑ ነብይ እግዚአብሔር ቅዱስ ዳዊት ስቡህ እግዚአብሔር እግዚአብሔር በቅዱሳኑ አንደበት የተመሰገነ ነው አለ። ሁሉ ጊዜ ይመሰገና አንደበታቸው ክፋት ሳይነገር ባንደበታቸው ሐሜት ሳይገባ ክፉ ሳይነገር ከተወለዱ ጀምሮ እስከ ለተረፍታቸው ድረስ እግዚአብሔርን እንዳመሰገኑ ይኖራሉ። እንዴት ጆሮቹ ወደነሱ አይሆንም? ቤት በኩል ይመልከተንኛ ቅዱሳን አንደበታቸው ለምስጋና አንደበታቸው ለዝማሬ ተከፈተ ነው። የኛ አንደበት ዛሬ ለምንድን ነው የሚከፈተው? የኛ ጆሮ ዛሬ ምንድን ነው የሚሰማው? የእግዚአብሔር ጆሮቹ እንዴት ወደኛ ለመና ይሁኑ? የኛ ጆሮ ኃጢአት ብቻ እየሰማ ክፋት ብቻ እየሰማ ተንኮል ብቻ እየሰማ ንቀኝነቱን ብቻ እየሰማ አድመኝነቱን ብቻ እየሰማ እንዴት እግዚአብሔር ጆሮቹ ወደኛ ይሆናሉ? ወደ ቅዱሳኑ ናቸው። አይናችን ክፉ እያየ አንደበታችን ከሐሜት ሳይገታ ጠዋስንወጣ የጀመረ አንደበታችን ምስጋና ታላወቀ እንዴት እግዚአብሔር ወደኛ ሊመረከት ይችላል? ብዙ ለመንንኮ ብዙ ጸለይ ለምን እንደው ያልተሰማን? መከራው ለምን እንደው ከኛ ያራቀው? ችግሩ ለምን እንደው ከኛ ያራቀው? መተዛዘኑ ለምን እንደው ከኛ ያራቀው? ፍቅርና ሰላሙ ለምን እንደው ከኛ ያራቀው? እለት እለት እንጸልያለን እናለቅሳለን እናነባለን እግዚኦ ያለን አይደለም እንደ በየጊዜው ለምንድን ነው አንሰማ ያለው? ቅዱሳን የሉም ዛሬ የተዱ? ጻድቃን የሉም ዛሬ የተዱ? የእግዚአብሔር አይኖች ወዴት ዞሩ? ጆሮዎቹ ወዴት ሄዱ? በሰማይ ያሉትን ቅዱሳን ብቻ ለመስማት ታው እግዚአብሔር አምላክ ያቺን ኃጢአተኛዋን ከተማ በደለኛዋን ከተማ ላለማጥፋት ሲል ጥቂት ጻድቃን በከተማው ባገኝ እምርልሃለሁ ነበር ያለው እኮ አብርሃምን እግዚአብሔር። ስንት ጻድቃን ባገኝ ነው ያለው? ስንት ጻድቃን ነው ያለው? 50 ጻድቃን ባገኝ ያለው አብርሃም። አብርሃም የተጠራጠረ ባይገኝ ሳለ ጌታው እጂ ከተፋ ከተማ 50 ጻድቅ ቢጠፋስ 40 ብቻ ቢሆንስ? ጌታችን አይደለ ይቅርባ ያደል ማህሪ አይደል? ምክንያት ይፈልጋ ሊበረ ሊታረቀ ሰላም ሊሰጠ ምክንያት ይፈልጋ። 40 ቢኖሩ አላጠፋም ማለት እግዚአብሔር 40 ጻድቅ ጠፋ በከተማ። አብርሃም አሁንም ተጠራጠረ ጌታውን
እግዚአብሔርን የምትወዱ እጃችሁን አውጡ እስቲ እግዚአብሔርን የምትወዱ ሰው
kono ndi malisu machalko egziaberen emtwoddu soch sitachun awt na egziaberen amesgunu betes እሺ እግዚአብሔርን የማትወዱ ሰዎች እጃችሁ ነው የለም ውሸት እኮ ነው በቃ አሁን ከዚህ መካከል ከወንድሙ ጋር የተቀያየመ የለም ከወንድሙ ጋር የተጣላ የለም ወንድሙን ያማ የለም እህቷን ያማች የለች ጓደኛዋን ወዳጇን ባልንጀራዋን ያማች የለች ግን ሁሉም እጁን አውጥቷል ውሸት ነው ማለት ነው እንደመለስ ወደ ልባችሁ የነገብረ መንፈስ ቅዱስ አምላክ ይታረቀ ይለበነ ጸሎታቸው ይጠብቀ አሜን በሉ እግዚአብሔርን አመስግኑላችሁ ወከብሮ ገብረ መንፈስ ቅዱስ ዘሰረቀ እንዴት ይዘለቃል
هنا راسا تشيني كال ستة كال تون نبسكة كال نات نبسكة راسا تشيني بيت كريسياني مادان عني تشيني بندي عينت قزو بندي عينت عطاه بيت كريسياني متانيك عيد شابه إنن نغبر منفس قدوس بيت كريسياني لما تبت كونومو عام ولدنيا عباس ولدنيا مرينة مهو إنن نغبر منفس قدوس راس المتال يصفلنا مدو يصفلنا ولدنيا إرنيا النتين إنن نغبر منفس قدوس ما سايت كالشا نمينا راس أجنن إنن تلنن يزر بالتفانو زابر التالك البول زمنو كفا سو كفا زمنو من دلنو سنيون نارابو كوي عملي نبرنو حاملي ناراسي مسكرم تكب يعني نبرنو زمنو عن تنوطة مية تنوطة ناس شكرنو نيارن سهاي سروان على قادة تشيو ترانتي نبرنو مسكرم بيامتو يمي ملال لسو تكب تعالي ارمي نتعالي እግዚአብሔር ሥራውን አላቋረጠ መስከረምን አላስቀረም ጥቅምትን አላስቀረም ክረምትን አላስቀረብንም በጋውንም አላስቀረብንም ፀሐይ ሥራውን አላቋረጠችም ጨረቃም እንዲሁ ቀን ጊዜውን ጠብቆ ይወጣል ጨለማም ጊዜውን ጠብቆ ይጨልማል ዝናብም በወቅቱ ይዘንባል ፀሐይ በጊዜዋ ትወጣለች እኛ ግን አስቸጋሪ ሆንን አዎ إن دسو أشكاري فترش بندر لاي من الله إن دسو أشكاري كفو فترش إن دسو بقو فترش يلا بندر لاي كفو صورو دقو صورو إزيابيرين يولد صورو يقدلن صورو يسكالن صورو እግዚአብሔር ተወለደው ከሰው ነው የተገደለው በሰው እጅ ነው የተሰቀለው በሰው እጅ ነው እንደ ድንግል ማርያም የሰው ደግነት የሰው መልካምነት የሰው ርኅራኄ የሰው ቅድስና የሰው ንጽህና የሰው ክብርነት የምናባት መስታወት ናት እንደ ገብረ መንፈስ ቅዱስ يسون تنكاري يسون تقادمو نعم راكو يعلون فكر سونتون عصان لفوس كمس الدرس راسون مكان اندميشي يمنا يتباتشو مزعفتوك يمنا نتباتشو مزعفتوك جاتي ناتشو يمنا يتباتشو مستاوتو جاتي ناتشو ايهودن سناس ان ايهودان سناس ليبا ودايا مزوات سريا من كسكس ليبا يهودا لكزيابير انجزم من تأبك يتمدب يهودا جنزم سرسي الكسكس عمراتون يشتا ايهودين سنناي يسون كفاس يهودا سنناي سون من اهل ليبا مهو يمياس سبرا سون تيهنو እነ ቅዱስ ጴጥሮስን ስናይ ገብረ መንፈስ ቅዱስ ቁልቁል ተሰቁልቁል ተደፍተው ተዘብዘቀው ጸለዩ ስንል ለምን ይደቃቸዋ ጴጥሮስ ቁልቁል አይደል የተሰቀለው አዎ እነሱን ስናይ ሰው ለአምላኩ ያለውን ክብርና ፍቅር እንዲህ ራሱን እስከ መስጠት ድረስ ጨካኝ መሆኑ እንደማርባቸዋለን ሰው እንዲህ ነው ወገኖቼ ከየትኛው ወገን ነን እኛ ወዴት ነው የምንመደበው እኛ የሰውን ቅድስና የሰውን ክብር የሰውን ንጽህና የሰውን መልካምነት የሰውን ደግነት ከሚያሰብሩት ወገን ነን ወይስ ሌቦች
እንደ ይሁዳ ወይስ አማኞች አልመኞች ተቆረኞች ምድባችን ከየትኛው አዎ እንጸልይ ለበላም ስለራሳችሁ ስለሀገራችሁ ስለቤተ ክርስቲያናችሁ ስለኛም ጸልዩ እሺ እሺ በሉኝ የላችሁ እንደገና የሌላችሁ ሰው ታጨብጭቡ የላችሁ ወጣ የላችሁ የሌላችሁ ሰዎች አጨብጭቡ ስላችሁ ታጨብጭባላችሁ እሺ የሌላችሁ ሰዎች አጨብጭቡ እሺ ያላችሁ ሰዎች አጨብጭቡ እንዴው እንዳጨበጨበ እኮ ቀረን እንዴው እንዳጨበጨበ አረ እግዚኦን ነበር እሱ ሻለና እሺ በደግ በደግ በሉ እሱ ነው የሚሻለ ስንት ጊዜ አጨበጨብን እኮ አጨበጨብን እንዴው በከንቱ አጨበጨብን እንዴው እንዳጨበጨብን ዘመናችን አለፈ እግዚኦ ሻለና እግዚአብሔር ቢታረቀ ቢለመነ በቅዱሳኑ አይኖቹ ወደ ቅዱሳኑ ነውና ጆሮቹ ወደ ልመናቸው ነውና በነሱ ልመና በነሱ መልጃ በነሱ ጸሎት ቢታረቀን ቢደረን ይቅር ቢለን ሰላም ቢሰጠን አንድነት ቢሰጠን ህብ ቢሰጠን ለሀገራችን ሰላም ለህዝባችን ደህንነት እንዲሆን እረፍት እንድናገኝ መተላለቁ መገዳደሉ መጫረሱ እንዲያበቃ ጦርነቱ እንዲቆም ሰላም ህብረት እንዲኖረን ወደ አምላካችን እንጸልይ። ሰላም አቦ ወመንፈስ ቅዱስ ወፍቅረ ሀለልትነ ማርያም ድንግል ወላዲተ አምላክ ወገሰ መስቀሉ አርተረቤቱ ለእግዚእነ አምላክ መድኃኒነ ኢየሱስ ክርስቶስ ወዝረ ይናቅ ምን ነፍነት ሙስከላለ እግዚኦ ማረነ ክርስቶስ እግዚኦ ሰላምና ህብረት ይስጠ ባላችንን የበረከት ባል ያድርግልን
زمنون سلام زمن يا درقل يا بركة زمن يا درقل أبا تشنوه كسمات يبتنوه سيكدا سندس تنقى حاجة بسعين دوني تنديهم نمدرتون يا ذنها تتهاري ولا تهم تروانا من نعام نكدر تنمنا عبيتور هتنا ما تغوان تغفور وعلا نجي من جلس يعتنا تنعى هاي كهور مسكانا تزلع نمو عمي مبيتا تيك تسر كنوار يا مو بمنا عقود بسدوري سلامتا سلام نشانا مع السابق تنجلنا بسكا شو نجلناش كشنا في جاور ناتو سلام تانا تيك باشا كسيتو تلو تنجيتا شنعتي تمام رجينا جمع سنشن في بروكناو ስለታኔ ተመላ ቢንገሎ ይደስ ይወደሽ ዱል ጃብየር ካንቺ ጋር ሆና ከተወደደው ልጅ እስከ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ቡታና ወተነግልል አጠራችን ያሳሰብ በዘላለማ አርስክ ولكن يجب ان يكون هناك
ولكن يجب ان يكون هناك